ዳዊት ይባላል የፊልም አክተር በጣም ደስ ይላል ያው ድባቡ እንደምትይዘው በመንጣት ቢያንስ 6 7 7 7 5 6 ዓመት አካባቢ ሳትፈ ያው እንግዲህ ማንኛውም ሰው የሰሩለትን ነገር ሲሸልሙለት ደስ እንደሚለው ያው ኢንዱስትሪው ላይም እየተሰሩ ያሉ ትልልቅ ፊልሞችን በማክበር በሚሸልሙበት ጊዜ ያው ለሁሉም እገዛ ስለሚሆን አይ ቲንክ አሪፍ ይሆናል ብዬ አስባለሁ። አንድ ሶስት እጮኛለሁ አንዴ በልቻለሁ። ያው እንግዲህ ጉማዎች በዚሁ ቀጥሉ እላለሁ። ይመቻችሁ። አገው ባህል አምባሳደር ቅዱስ ብርሃን እባላለሁ። ጉማ ለመጀመሪያ ጊዜ ነው የተሳተፍኩትና በጣም ደስ የሚል ነው። የተለያዩ የባህል አልባሳት በዘመናዊ መልኩ ተሰርተው ተለብሰው ብዙ አይቻለሁ። በጣም ብዙ ትልልቅ ሰዎች የታደሙበት ስለሆነ በጣም ደስ ብሎኛል። ይሄኛው ማርዳ ይባላል፣ ይሄኛው ብርቅጥል ነው፣ ይሄኛው ደግሞ መስቀል ነው እና ይሄኛው አምባር ይባላል። አብዶ ፊልም አባላለሁ። በተማሪ አጭር ዘርፍ ነው ባጭር ፊልም በተማሪ ዘርፍ ያሸነፍኩት። ደስ ብሎኛል በጣም። ከአመታት በፊት ደግሞ ታጭቼ ነበር ነው። አሁን መሸለምን አይቼዋለሁ፣ ደስ ብሎኛል። መታጨት ራሱ እንደመሸለም ስለሆነ እንደማሸነፍ ስለሆነ እና ደግሞ የዳኞችን ደግሞ ውሳኔ ማክበርም ስለሆነ አልጠበቅኩም። ግን ከአምስት አንድ ነው የሚሆነው ይታወቃል። የምወደውን ስለተማርኩ በምወደው ሙያ ላይ ስላለሁ በዚህ እቀጥላለሁ እንደ እግዚአብሔር ፈቃድ። የምወደው ፕሮግራም ነው በጣም የምወደው ሽልማት ዘርፍ ነው እና በጣም አመሰግናለሁ። እነሱ ሁሌ ይቀጥላል እንደሚሉት ቢቀጥል ደስ ይለኛል። ብሩክ ሞላ እባላለሁ። የፊልም ደራሲና ዳይሬክተር። ያው እንደ ዶክመንተሪ የመጀመሪያ ስራ ነው። ከዶክመንተሪ ብዙ ልምድ አልነበረኝ። ስለዚህ ዶክመንተሪ የህይወት ቅርጽን የሚያስተካክል ከመሆኑ አንፃር ለኔ በጣም ትልቅ ኢነርጂ ሰጥቶኛል። በዶክመንተሪ ሽልማት ማግኘቴ ሞር ኦፍ ደስታ ነው። ጉማ አዋርድ 3 እጩ ነበርኩ፣ 3 ማሸነፍ ያለው። በዚህ ፊልም ላይ አብራችሁ ለነበራችሁ ለሁላችሁ ምስጋና ክብር አለኝ። በተለይ ዶክመንታሪውን የሰራንባቸው አካባቢዎች በጣም በጣም ክብር አለኝ። አመሰግናለሁ። በጣም ኑራት ምን እባላለሁ። በምርጥ ተከታታይ ድራማ ነው ያሸነፍኩት። ደስ ይላል። ያው የእውቅናና የሽልማት ፕሮግራም ስለሆነ ደስ ይላል። ባለሙያን ያበረታታል፣ ለቀጣይ ስራ እንዲነሳሱ ያደርጋል። ሶ ደስ ይላል። ለባለሙያ በጣም ደስ ብሎናል። የብዙዎች ድካምና ልፋት አለበት። በሳምንት 5 ቀን የሚታይ የመጀመሪያው ኦሪጂናል ቲቪ ሲሪየስ ነበረ እና በዚህ መታሰቢያ እንዲሆን ሆኖ ማለቁ ደስ ብሎናል። በጣም ይገባቸዋል። ከዚህም በላይ ነው፣ ከዚህም በላይ ይገባቸዋል። ቲንክ ዩ። እስክንድር አብርሃም እባላለሁ። የአጭር ፊልም ቤስት አጭር ፊልም አሸናፊ ነው። አዎ፣ በጣም ጠብቄ ነበር። ይሄ ውጤት የኔ ብቻ አይደለም፣ የብዙ ባለሙያዎች ውጤት ነውና ዛሬ እኔ ልቀበለው እንጂ የጓደኞቼ የስራ ባልደረቦቼ የነሱም ውጤት ነው። ሞር ደግሞ ቶፕ 5 ውስጥ የገቡት በአጠቃላይ እኔ ልውሰደው እንጂ ኦልሬዲ ሁሉም ሰው እንዳሸነፈ ነው የምቆጥረው። ልዑል አባድ ይባላለሁ። በቤስት ኤዲቲንግ በሁለት ፊልም ነበር የታጨሁት፣ በዝምታዬና በዶቃ። እንግዲህ በዶቃ አሸናፊ ሆኛለሁ። ከጓደኛዬ ነብዩ ጋር ነው ዶቃን የሰራ ነው። አድካሚ ነበረ፣ ውጤቱ ደግሞ አሪፍ ሆኗል እና ደስ ብሎኛል ስለተሸለመ። እውነት ለመናገር ዶቃ በጣም በሁሉም ዘርፍ ተለፍቶበት የተሰራ ፊልም ነው። በደንብ በየ እዚህ ጋር ነው ጉድለቱ የምትለው አይደለም። ክሩ ስፔሻል ደግሞ ስፔሻሊ ክሩ በደንብ ተፈትኗል። በደንብ አዲስ ነገር ለማሳየትም ምናምን በጊዜውም በነበረውም ነገር ከነበረውም የአካባቢው ሰላም ምናምን ጋር ተያይዞ በነበረውም ነገር ግን በጣም በቃ ውጤታማ የሆነ ነገር መጨረሻ ላይ ማሳየቱ ደስ የሚል ነው እና በዛ ደረጃ ኤክስፔክት አድርጌዋለሁ። እኔም ቆንጆ ነገሮችም ታይቶበታል ብዬ አስባለሁ። ጉማ አሁን ሶስተኛ ይመስለኝ። ከዚህ በፊትም የመጀመሪያውን ጉማ ከዛ በኋላም የተወሰኑ እንትኖች ላይ ብዙ ጊዜ እጩ ነበር። የዶቃ የፊልም ቲም እንኳን ደስ አላችሁ፣ ይገባችኋል እላለሁ ለሁሉ።
لغوما أوارد زغاجوتشم تلك مسغانا لذي وقنا بمستطاعتشم تلك مسغانا يغباتشوال نا اني ممكن ناس لتستين دس بلوني موسى سلام ولا بالال سوشيال ميديا لا انفلوينسر غوما دس يلال ياو دبابوم دس يلال يلني اي ثينك 10 عامتون يتكبره نا اسو لا يلس يارغوال بتام دس يمي دبابوال ياو ميسرا اسو مبرفاتات አለበት እና አክኖሌጅ መደረግ አለበት እና በዚህ ዘርፍ ላይ ላሉ ሰዎች ትልቅ ተቀሚታለው በያስባለው ምክንያቱም በእነዚህ አይነት ነገሮች ላይ ስትበረታችና በደንብ አክኖሌጅ ስትደረጊ ስራሽ በስራሽ ተከበሪ ማለት በጣም ደስ የሚል ነገር ነውና የበለጣን እንዲሰሩ የበለጣ አዲስ ነገር ያመጡ የፊልም ኢንደስትሪውም እንዲያል በደንብ ተጽዕኖ ወይም ደግሞ አስተዋጽኦ ያበረክታል በያስባለው